አያቴ አገር ቤት በጣም የታወቀች ጋራጅ ነበረች። እሷ ናት አዝላቀፈ ያሳደገችኝና ከሷ አለለጅስ ሊዘኝ ትሄድ ነበር። እኔ ደግሞ በልጃይምሮ ያሁን ሰው ምታደርገው ነቀርጽ ነበር። ያየው ያየው እኔም ትልቅ ከሆንኩ በኋላ አያቴ ሞተች። እኔም ደግሞ ያን ሞያ ከሷ ወረስኩ። የተወረሰ ሞያውን ይዤ እኔ ትንሽ ትንሽ ደግሞ ተጠቀም ነበር በአገሬ ላይ። ስጠቀምና ሲኖር የአዲስ አበባ ነገር አጓጓኝ ወደዚህ መጣው። ልጅን ለሷሳልፍ ያልሰጠም ብዬ ራሴ ነኝ ገረዝኳት። Aragash was born in Gamgofa province in the Southern Nations Nationalities and People's Regional State of Ethiopia. Unable to even afford subsistence out of her inherited skills of cutting girls' genitals in her locality, Aragash meant to improve her life when she migrated to Addis and settled in the outskirts of the capital. In Kolfe Keranio subsidy. አሁን እዚህ የኛ ቀበሌ ተጨባጭ ሁኔታ እንደሌላ እንደ አዲስ አበባ ክልል አይደለም። አሰፋፈሩ ከሌላው ከመሃል አዲስ አበባ የተለየ ነው የዚህ ቀበሌ አሰፋፈር። አሁን መሃል አዲስ አበባ ላይ ሁሉም ስብጥር ነው ያለበት። እዚህ ጋር ግን በጎሳ የተከፋፈለና የተቀመጠበት ነው። ለምሳሌ እዚህች አካባቢ በእና የጋሙ ብሔረሰብ ተወላጆች በሰፊ የሰፈሩበት ሁኔታ ነውና ሁሉም ልክ እንደገቡ ከኦሮሚያም ከሆነ ከደቡብ የሚመጡ ብሔረሰቦች ቦታ በቀላሉ በርካሽም ስለሚያገኙ ወደ ከተማ ዘልቀው ከመሄድ ይልቅ እዚሁ አካባቢ በቃ በርካሽ ቦታ ስለሚያገኙ እዚሁ አካባቢ የሰፈሩበት። ያሰፋፈራቸው ያው በብሔር ስለሆነ ከያገራቸው ይዘው የመጡትን ባህል ማለት ጥሩንም ሆነ መጥፎንም ለማራመድ ምቹ ሁኔታን ፈጥሮላቸዋል። ሲመጣ ቆንቃውንም አላቀሰው ማልግባባም በጣም እንስሳል ጎይ ነበር እንደመጣው ግራ ገብቶኝ ነበር አራሱ የኑሮ ነገር መልሻ ገረም ቢገባ ደስ ይለኝ ነበር እንደመጣው ከሰው ጋር ምስከ ምግባባ ድረስ ከጎረቤት ጋር በመላቀው ሰው መሃል ደሞ እሄ ነው ማለትም አይቻለም ዝም ብዬ ብቻ እኔ ማንንም እንዳላወቀ እኔም ለማንንም እንዳልነገርኩ ነው የሚኖረው መጀመረ ግርዛት ይኖራል ይደረጋል ብዬ አልገመትኩም አላሰብኩም እና በዛ የተነሳ እኔም ያው ምንድን ነው የሚሰራው ብዬስ ጠይቃቸው እንደዚህ ቀን ስራ የሚሰራል እሶበይም እንደዚህ ጋራ ጣባ ይሰራል ምናምን ብሎ ሌሎቹ ነገሩኝ ያ ስራ ብቻ እየተሰማራው ያ ስራ ለመስራት ላጣባም ለጋጋራም በህርኩበት ከሶጋም መግባባት ጀመርኩ ከጎረቤት ጋር መተዋወቅ ጀመርኩ ታካባቢ ሶጋ ሲኖርና ስግባባ እዚህም እንዳለ አውኩ ሰማ ቃኔም በመያይ ኮራውና የአዲስ አበባ ውስጥ መግረዝ ጀመርኩኝ። According to the 2005 National Demographic Health Survey report, in Addis Ababa, the capital city of not just Ethiopia but also Africa, the practice of FGM is 64%, while the national figure closely follows this trend at 74%. አይሰብራሉ እንደገና አይታዘዙ አንገታቸውን ዝቅ አርጎ ለትዳርም ቢሆን ለቤተሰብ አይታዘዙ አይገዙ ትዳርም አያገኙ ተጠልፋ ብትሄድ ራሱ እድሜዋ ቢደርስ ተጠልፋ ብትሄድ ማንንም አያገባትም ግዴታ የዘን ቀን ተገርዛ ነው ማግባት ያለባት አንድ ትልቅ የደረሰች ልጅ አለች እኛ ቅርብ ጎረቤት ባትሆንም አቃታለው ልጅቷንና አሁን እንዳጋጣሚ ትላካለች ይሆን እቃል ታመጣ ያ ቃል ተመጣ ስትሄድ በዛው ትጠለፋለች ተጠልፋ አስገብቷት ስጠይቁ ተገርዘሻል ታስተውሻለሽ ስትባል አላስተውስም አልተገረዝኩም አለች
እነሱም እነሱም ይዞ ሲሄዱ አልተገረዘችም እናት አልነበራትም ልጅቷ እና በእንጀራ እናት ላይ ስታድግ በወቁቱ አላስገረዘቻት በዛው ደሞ ይዟት ሄዱ በተጠለፈችበት ወስዶ አስገረዟት የዛን ቀን እሷም ያው ለትዳርና ለግርዛት አንድ ቀን ተጋለጠች በጣም ይሄን ሀለ የተጠበቀ አገር ላይ ነው ያደኩበትና የኖርኩበት ልጅን ለሷሳልፍ ያልሰጠም ብዬ ራሴን እንግረዝኳት ለማይቀር ነገር ለምን ልጄ ትልቅ ትሆናለች በትንሽነቷ መገረዝ አለባት ብዬ ራሴን እንድጄ በጂ ሰባት አመት እንደሞላ ይገረዙኝ ሰባት አመት ሞልቶኝ ይገረዙኝ ለአንድ ወር ባለፈ ሰዓት ከቤት ውስጥ ቀርቼ ታመሜ ነበር ያው ቆስሎብኛል ሽንት ሲመጣ ችግር ነው እኳለ መጣጣት ሳቀቅ ነበር ምክንያቱም ሽንቴ ከመጣስ የሚለው ሽና ያቃጥለኛል ቆስሏል መራመድ አይሰጠኝም ፈርከክ ፈርከክ ነበር የሚያስብለኝ በቃ ለብዙ ጊዜ ታመሜ የልጆቹ ልጆች ከደጅ ሲጫወቱ እየናፈኩኑ ኗጫውት ይበሏቸው በየቃቃ አስገብተው ከቤት እንጫወት ነበር በዛም ላይ ደግሞ ለበጻነት ጋብቻም ደግሞ ፈጸሙብኝ ያው የምጅምር ልጄ በጻነት ነው የተረገዘችው አመጣ ለማውለድ ምንም በቃ ለወልዳት አልቻልኩኝም አጽሪ ለለጠጥ አልቻለም በስንት ፈተና ስቃይ ያው ካማጥ ከብዙ ካማጥኩ ሰዓት ለረጅም ጊዜ ወደ ሆስፒታል ወሰዱኝና ያው ኦፕራሲዮን እንድገላገል ተደረገ ምጥ ያው ሲመሻሽ 11 ሰዓት አካባቢ ይሆናል ምጥ ያዘኝ ያው አሁን አንተ ወልዳለህ በማለት በቤተሰብ ደረጃ ግንዛቤም ተሎ ምጥ እንደተያዘ አይከድም አደርኩኝ ዋልኩኝ በኋላ ነው ስደክምባቸው ነው ዞኝ ሄዱ በቃ ማማጡን ስቶ ደከምኩ በቃ በጣም ማስተውሳት አንዳለች ጎረቤታችንናት ሳትወልድ ሞተች እና እሷ የሞተችበት ምክንያት ልጇ ማልወጣም እሱ ውስጥ ልጇ እንደሆነ እሷ ሞተች ህይወቷ አለፈ ግን በምን እንደሆነ ማንም አልተረዳላትም በጣም ስትጨነቅ ነበር በጣም ስተጨንቃ በቃ አሁንኛ ጋር ብዙም ሆስፒታል ቅርብ ማይገኝም ሰው ወደ ሆስፒታልም ብሎ ቶሎ አያነሳም በአገር ባህል አዋላጅ የልምዳው አዋላጅ ሲባል በልምዳው አዋላጅ ጅሷ ግን ጭንቀቷና ድካሟ በጣም ያሳገነ የሚያስፈራ ነበር ሁለት ቀን ያመጠቹ ያው ሰው ሁሉ ወይ ተወልዳለች የሚል ነው ወይ ተሞታለች ነው ሰው ሁለት አንዱ ነው ምንም መፍትሄ የሚሰጣት ሰው አልነበረም አክም ቤት ገና ሩቅ አገር ነው እዛ ምን ውሰድ ምናምን እያሉ ከደከመችና ከበቃት በኋላ አቅመ ሁሉ ካለቀ ውስጥ ያለው ከተጎዳ በኋላ እሷም ከተጎዳች በኋላ ከታፈነ በኋላ እንውሰዳት ምናምን ሲሉ እሷ በመሃል አረፈች የምጭምር ልጅ እንደዛ በዛ ሆስፒታል ኦፕራሲዮን ሲያገላግሉኝ አስታ ነገረኛችሁ ማለት ነው ሌላ ጊዜም እንኳን አርግጄ ወልዳለሁ ሚል አመጨ ወልዳለሁ ብለሽ እንዳትይ አንቺ ማጸነሽ ተለጥጦ የመውለድ እድሉ የለሽም ብሎ አኪም መከረኝ በመከረኝ መሰረት ያው ከዚህ ሁለት ሴቶች ልጆች ሰወልድ ያው አመጭ አይደለም ያው ኦፕራሲዮኑኝ ነው ሞልዳቸው እንደ ሴቶቹ ቶቼ ምን ነው እኔ ማምጭ ወልጄ ባየውት ብዬ በጣም ተጠጣታለሁ በዚህ ምክንያቱም ኦፕራሲዮን ማለት በጣም ከባድ ነው ሩቁ መንገድም ሆነ ምንም ሆነ አሁን ለደላቸው እንጂ እንደኛ ላለው ዛደር በጣም አስቸጋሪ ነው ያንስ ሰባራውኝ ነው ሙሉ ክብደት ያለው ቃላነሳም ኮዴን ባሳያች በጣም ነው በተደጋጋመ ሁኔታ ነው እንትን ያለኝ ይጎ ሰውነቴ ነው እንደዚህ እንደወፈርኩት አይደለም ኮዴን ባሳያች ታዝናላችሁ እና አመጣ መውለድማ በጣም እድል ነው ለታደሉትም ነው ደሞ አስተውሳለሁ እቴ ደሞ ብዙ ትተሰቃይ ነበር ታላቀ እቴ በምጥ ጊዜ ብዙ ትሰቃይ ነበር እና በጣም ተሰቃይታ እንደዛ ሙሷ እንዱ ትሞታለች ተብላ ስናለቅስ እንዳጋጣሚ ከዋለ በኋላ ጧት በ12 ሰዓት የጀመረው ከምሽቱ 2 ሰዓት ላይ እሱ ልጁ ከመታፈኑ ከግርዛቱ ችግር የተነሳ ይሁን ማንንም የተረዳ ሰው የለም ግን እሷ ህይወት ተረፈ የህፃኑ ህይወት አረፈ ህይወቱ ያው አልፎ ነው የወጣው ልጁ ማጻናው በጣም ከማማጧ የተነሳ ያው አለወጣም ልጁ ከማለቱ የተነሳ በጣም አኮላ ተበጣጥሰ በቃ ማጻናው ከጥቅም ውጭ ነው የሆነችው በኃይል ጎርቷት ነው የወጣው በጣም በኃይል ማጻናው በጣም ከጥቅም ውጭ አርጎ ነው የወጣው በቃ እሷም በብዙ ጊዜ እንደው ሰው ተሆነለች ብለን እኛም አልገመትንም እኔ ራሱ ቦታው ላይ ስለነበርኩ በጣም ነበር ያው እሷ ከእንግዲህ ሰው ማትሆንም ብዬ በጣም ያሳዘነችኝ ነበር FGM
is practiced at the cost of women's human rights to physical and mental integrity, in addition to all sorts of health complications. However, women accept it silently and bear the burdens as a fate mandated. እንደኛ ባስከረጁ ሁለተኛ በጻንነት የባይደረኝ እንደዚህ ውስጥ ያለው ነገር ሰብሮታ ይቀርም ነበር ብዬ በጣም ነው ማዝንባቸው ስሜት ምናምን የለኝም በሚጠይቀኝ ሰዓት በጣም ነው ሚኮሰኩሰኛ እና ድደኛል ለኔ መኝታ ላይ ይችላልተኛል እንዲያውንስ ቤት ላይ ነው በቃ ምለው እና ቀስሜት በምንም የለኝም በተለያየ ጉዳትም ስለደረሰብኝ እንጃ ብቻ ልጆቹ ምወለዱ ያው የዝገበር ነገር ይፍሬ ብሏቸው እንጂ የለኝም ምንድነው ያምሻል ወይስ ስሜት ምንድነው ደሞ የሚያመኛል በቃ ደስ አይለኝ ኦትርስ ኦትር አይሰሽር ትሪ አስካ ኢዛሃይ ይርቺ ሀድናይ ዳ ተማርሰሽን ተማርሰይ ስካ ገንዘቤ ከቀጽን ታይጥረስ እንኳን ተቶይ ኮንጓታና ግንካ ታስጣይረሴ ተቶይ ኮንጓታና ግንካ ታስጣይረሴ በጣም በሽተኛ ግዳራታን ቆራንጅ ተርሳሴ ኦፍርሽ እንጨ ኦት ተራታን አልጋ ቆራንጅ ግድራይ ሳበ እዚ አው ጉድላ ላይ ተከለት ያኮ በሳምንት እስከ 7 ጻናት ይሞቱ ነበር በተደጋጋሚ ነው የሚሞቱት ምንድነው ስንል ምንም አይናገሩ ጤና ጣቢያንም አያቁም ህክምናንም አያቁም እነሱም ያቁት የባህል መድኃኒት ብቻ ነው መውለድ ላይ ታፍራለች ባልየው ሳሎን ነጠላ ከሰራ ሚስትየው ታፍራለች ጓደኛዋን ተጣራና ጓዳ ላስቲክ ያነጥፉና ምጥ እዛ ላይ ነው ከቆየ ማክን ቤት እንሄድ የለም ነውር ነው በቃ ምጡም ካደረ ማደረ እጁም ቀድሞ ከወጣ አንገቱም ቀድሞ ከወጣ አደረ ተበላሸች ሞተ ህፃን ከዛ አንስቶ ነው ህፃናት ገና ከምጥ ጀምሮ ነው የሚያልቁባቸው ምን ማረግ አለብኝ እስቲ ትምርት ቤትን ልክፈት ላስተምር ይሄን ህብረተሰብ በልጅ አማካኝነት ላግኛቸው ብዬ ፊደል ማስቆጠር ጀመርኩና በነጻ ፊደል አስቆጥራለሁ አልኳቸው እሺ በነጻ ከሆነ ብለው ሰጡኝ የነጻናም ጉድለት አለ ያጸዳዳሁኝ ማስተማር ጀመርኩ ሳስተምር ያው እየቀረብኳቸው መጣው እንደዛ ያረኩ ስገናኛቸው ሚተው ነገር ስላልሆኑ ቀስ ብዬ በድብቅ አበለ ሄጄ አመለከትኩና አሁን የማህበረሰቡ ውይይት ሊጀመር ነው በጎጂ ልማዳዊ ድርጊት ላይ በህፃናት ላይ ይሄ የማህበረሰቡ ውይይት ሊጀመር ስለሆነ ከነሱ ጋር ሆነሽ ይሄንን መታቂውን ነገር ያስረዳሽ ያካባቢውን ህዝብ እየቀሰቀሽ ተሰራያለሽ ብለው ያው እኔንም እንደ አመቻች አርገው መረጡኝ As part of the national program being implemented to the abandonment of FGM, the Addis Ababa Women's Affairs Bureau, with the support from UNICEF, is working in 5 selected sub-cities of Addis Ababa, using community dialogue as a tool. Kolfe Keranio is among the selected sub-cities. አመቻቾችን ከመረጥን በኋላ አዲስ አበባ ሴቶች ጉዳይና ዩኒሴፍ በመተባበር ለነዚህ ለመረጥናቸው ሰዎች ሰፊ ስልጠና ሰጠልን እኛም አብረን ሰለጠንን ለሚነሱ ጥያቄዎችም አንዳንድ ነገሮችም ለመመለስ ምቹ ሁኔታን ይፈጠራልን ስልጠናው ነው አመቻቾችን የመረጥነው እንግዲህ ከተለያዩ አደረጃጀቶች ነው ከነማን ነው ከሃይማኖት አባቶች ከተለያዩ ከሶስቱም ሃይማኖት ከፕሮቴስታንት ከኦርቶዶክስ እና ከሙስሊሙ አባቶች ከድር አመራሮች ከሴት ማህበር ከወጣት ማህበር እና ከኗሪዎች ተደማጭነት ያላቸው ሰዎችን ነው አመቻች መርጠን እነሱን ሰልጥነው ወደ ማህበረሰብ ውይይቱ የገባ ነው በሴት ልጅ ግርዛት ዙሪያ አዲስ አበባ በሰፊው ነው ያለው በተለይ አዲስ አበባ ገጠር ቀመስቀበሌዎች አሉት በቦሌ ዳር ባቃቂ ቀሊቲ ዙሪያ እዚህ በጉለሌ ክፍለ ከተማ አካባቢና ኮልፌ በተለይ በጉለሌና በኮልፌ በሰፊው በግርዛት በሴት ልጅ ግርዛት ያምናል ይሄን ስል ግን ማህል አዲስ አበባ ሴት የግድ መገረዛት አለባት የሚል ካልቸራል የሆነ ባህላዊ እምነት የሌላቸው ሰዎች ይሉ ማለት አይደለም መሃል ከተማው ውስጥ አሉ አልፎ አልፎ ግን በብዛት በስፋት የሚታየው ይታየ ነበርው ግን በነዚህ ባራቱ አካባቢ ነው በተለይ በጉለሌና በከልፌ ደግሞ ይበለጣ ج
UNICEF Ethiopia has been working with the Ministry of Women's Affairs, and although we're also supporting on the policy level, it's really through community dialogue at the community level where we're trying to really tackle the social values, the beliefs, the norms that are so entrenched in the cultural system here in Ethiopia. So we find that working on an ongoing basis, regular weekly dialogues, that this really is the strategy that we can have the trust built with the community. This is where we have the local leaders speaking about the importance of breaking the tradition, religious leaders explaining that this is not supported necessarily by the Bible, having health professionals speak about the consequences of FGM. So all in all, there are other strategies that also parallel the community dialogue, like working with health clinics to explain to mothers when they come in with their young ones or before they come in for antenatal visits about the consequences that cutting children can have. So it's an integrated approach, but community dialogue is the core. And it's where we can get behavior change at a very root level. የሴት ልጅ ግርዛት ያመለካከት ነው ጠቃሚ ነው ብሎ ተማብረሰው አምኖበት ስለነበረ ይሄንን አመለካከት መስበር ነው ዋናው መፍትሄ ሊሆን የሚችለውና ይሄንን አመለካከት ለመቀየር ቢሮ በሰፊ ሄዶበታል ከቀበሌ ጀምሮ ክፍለ ከተማ ሰፋፊ የግንዛቤ ማስጨበጫ የማህበረሰብ ውይይቶች ነው ያካሄድ ነው አመለካከቱን መቀየር ያለብን ይሄንን እምነት ለመቀየር ያው የሰው ልጅ አመለካከት ነው የምትቀይረው አመለካከት ባንድ ጊዜ ይቀየራል ወይ ለሚለው ጊዜ ይፈጃል የሁለት ጊዜ ውይይት በዝምታ የተዋጠ ነው ተናጋሪ አወያይ ብቻ ነው አወያዮች ብቻ ነበሩ የሚናገሩት የነበሩት አጉን በሰው ዝም ነው መሬት መቆርቆር ነው ስብሰባውን የሚበትኑ ሰዎች ነበሩ እንዲህ ከተሰበሰቡበት ቦታ ላይ በቋንቋቸው ተናግረው ስብሰባውን የሚበተንበት ጊዜ ነበር ብዙ ችግሮች ገጠሙን አለመውጣት መቃወም ድንጋይ መወርወር የመሳሰሉትን ነገር በግልጽም አንዳንዶቹ መጥተው በፍጹም አንተውም ይሄ ባህላችን ነው እምነታችን ነው የማለትና ብዙ ጊዜ እንትኖችን መድረኮች የፈረሱበት ሁኔታ ነው የነበረው ነገር ግን ባለመሰልቸት በተደጋጋሚ በመሄድ ያው ከመሐከላቸው የራሳቸው ቋንቋ ተናጋሪ ሰዎችን በማውጣት ከዛ ማህበረሰቡን እነሱ እንዲያወጡልን ማድረግ ጀመረን እየተማማቀና ቀን በቀናቶች በየ15 ቀን እየተወያየን ስንሄድ በቃ ፍርሃት እየጠፋ ሰው የራሱን አስተያየት መስጠት ጀመረ መናገር ጀመረ ጎጂ ነው ይሄ ነገር መጉዳቱ እንደውም የህፃናቱ ከማህበረሰቡ ይይት ውስጥ ህፃናቶቹ ሁሉ ሲጮሁ ደማቸው ሲፈስ ሰቆቃ እንደነበር እስካሁን ሁሉ ከፊታቸው ላይ እንደማይጠፋ የሚገረዙ ልጆች ወላጆችም አስገራጆችም ጋራጆችም ማህበረሰቡም ሲናገር ጩኸት እንደነበረ ከፍ ከፍ ያሉት ህፃናቶች ራሱ ግራቸው ታስሮ እንደነበር የሚገረዘውና ሰቆቃ እንደነበር ይሄ ደግሞ ትምርት ጥሎላቸው እንዳለፈ የማህበረሰብ ንቅናቄ ቀደም ብሎ በመጣል ነበር ይያለ ሁሉም የተለያየ ሐሳብ መስጠት ጀመረ የራሱን የሆነ ሐሳብ በህፃናቱ ዙሪያም በሚስታቸው ዙሪያም ወንዶቹ አሁን ነው የገባን እኛ እናቀውም በቃ ታፈነ ሞተ ነው እንጂ ሌላውን አላዞርንም እና እስከዛሬ ወልደን ምን ስማቸው ልጆች ስላጣን ልጆቻችንን እንታደጋለን የሚሉ ማስተያየት ነበሩ ግንኙነት ላይ እንደተገረዘች ሴት ምን ነው ስሜትሽ ሞቷል ይላል ወንድ ልጅ እንግታል ተገረዘች ሴት ልጅ ነው ተብሎ ስሜቷ የሚሞተው ነው አዎ ደስ አይለውም ወንድ ልጅ በእውነት ለወንድ ብቻ እንጂ ለሴቶቹ ግርዛት የለም በመጽሐፍ ቅዱስ ማለት ነው ከመጽሐፍ ቅዱስ ከቤተ ክርስቲያን ልጅነትም ይሄ አያስኬድም አንደኛ በእግዚአብሔር ዘንድ ያስቀጣል የሰውን ሰውነት ዝም ብሎ መንካት ከምንም በላይ ከእግዚአብሔር ዘንድ እንደሚያስቀጣ እምነቱ እንደሚፈርድ ነው እየገለጽን ያለ ነው other strategies like working with local leaders on developing local bylaws which help to increase social sanctions against the practice but it all comes back down to a forum where communities can dialogue and understand the consequences and the achievements and the ability for this process to end in public declaration which is really the final goal where there is mass public understanding and consensus that this is a practice that needs to stop is against the rights of women and children
እኔ በራሴ ተገርጃለሁ ለምን እኔ ስገረዝ ማላቀው ባህልም ነው ባህልም ስለሆነ እኔ ይሄንን ነገር ሰቆቃውን ይያለው ግልጽ ስላልሆነልኝ ይሄን የጻናት ሞት ይያየው ከግርዛት ጋር ስላላያስኩት ላስገርዝ ተዘጋጅቻለሁ ያለ ማስገረዝ በዝግጅት ላይ ያለው የማረበሰው ይይት ሲመጣ ለራሴም ተገረምኩበት ግርዛት የጻናትና የለናት ሞት መንሰኤ መሆኑን ሳውቅ ወዲያው የራሴንም ልጆች ለማስገረዝ ወሰንኩ የኤቲኤን ነገርም ያቺ ሞትቿም ያግሬ ላይ ያለው ችግር ሁሉም ማስተዋስና ማሰብና ይሄ ማሰላሰል የጀመርኩት ከህብረተሰቡ ወይቱ በኋላ ነው ይሄ ነገር ከግርዛት እንደሆነ ተረዳው በቃ ያን ሳስተውሶ ራሱ በጣም ራሴ በቃ በእጄ ለምን አደረኩ ይሄን ነገር በሚል ነገር ጸጸት አይምሮዬ ላይ ተሰማ አሁን ታረጋለሽ አሁን ከዚህ በኋላ ትገርዣለሽ አረ አልገርዝም ሌሎቹም ራሱ ብር ጥሩ ብር ይሰጡሽ አልገርዝም ሰው ልጅ ከጉዳቱ አስተምራለሁ መልሳለሁ እንጂ እንደዛ አይነት ነገር አላደርግ After a series of dialogues in the sub district the residents came to understand the harm that FGM caused to their lives and reached a consensus to stop the practice. እንግዲህ ያው ማህበረሰቡ በዚህ ሁኔታ ሁለተኛ ዳግም ላይፈጽም ቃል ገብቷል ነገር ግን አሁንም እየገጠመን ያለ ቻሌንጅ አለ ፍልሰት አይቆምም ፍልሰቱ ስላልቆምና አዳዲስ ሰዎች ከየክልሉ ስለሚገቡ እዚህ ጋር አዋይተን ለውጥ ያመጣ ነው ሰው ቢኖርም እነዛ ከየክልሉ አዳዲስ የሚመጡ ሰዎች የየራሳቸውን ወግ ልማድ እንደያዙና ይሄ የሴት ልጅ ግርዛት ጎጂ እንደሆነ ያላወቁ ስለሆኑ ማህበረሰቡ ላይ ያለው ማህበረሰብ ላይ የተወያየው ማህበረሰብ ላይ እነዚህ ሰዎች ተጽኖ ያሳደሩ ያሉበት ሁኔታ ስለሆነ የማህበረሰቡ ውይይቱን ባይቆምና ቀጣይነት ቢኖረው ጥሩ ነው This calls for strengthening the consistent community-based interventions underway at the regional and Warada levels to eliminate the practice of FGM from the root control the influence and ensure sustainability of encouraging changes in these settlements. በልጅም በመግረዝ ይቆጨኛል ግን እኔ በመጀመሪያ የማይቀራት ነገር መስሎኝ ነው መጀመሪያ የማይቀር ነገር ነው በእኛም ያለፈ ነገር ነው ያው ሴት ልጅ መገረዟ ለማይቀር ነገር ነው ብዬ ነው እኔ በወቅቱ ከችግር ማስመለጤ ነው ትልቅ ሳትሆን በትንሽነቷ ትገላገል ብዬ ነው ከዛም በኋላ የማበረይ ሰው ትምርቱ ውይይቱ በኋላ ይሄ ነገር ሲሰማ ራሴ ተጸጸጥኩ ተሰማኝ በጣም ቆጨኝ ልጄ በመገረዟ ግን ምንም ማድረግ አልችልም አይመለስ ነገር ነው አሁን እርጉዝ ነኝ ግን ሴት ሆን ወንድ ሆን አላቅም ሴት ከሆነች ላላስገርዛት ራሴ ወስኛለሁ ወንድ ከሆነ ደግሞ በደምቡና በባህሉ በመጽሐፍ ቅዱስም እንዳለው ይገረዛል እና ሴት ከሆነ ላላስገርዛት እኔ ራሴ ወስኛለሁ